የህወሀት ቡድን በትግራይ ክልል ባሉ ማረሚያ ቤቶች ውስጥ የነበሩ የህግ ታራሚዎችን ሰብስቦ በመቀሌ ከተማ በመልቀቅ ዝርፊያ እንዲፈጽሙ ማድረጉን የከተማዋ ከንቲባ አስታወቀ የመቀሌ ከተማ ጊዜያዊ አስተዳደር ከንቲባ አቶ አታክልቲ ኃይለስላሴ ለአዲስ ዘመን ጋዜጣ እንደተናገሩት በመንግስት የተወሰደ ውግ የማስከበር እርምጃን ተከትሎ የጁንቶ አባላት በክልሉ የተለያዩ ማረሚያ ቤቶች ውስጥ በተለያዩ ወንጀሎች ተይዘው የእስር ጊዜያቸውን እየፈጸሙ የነበሩ ታራሚዎችን መቀሌ ከተማ ለቋቸዋል በዚህም በከተማ ውስጥ የዘርፊያ ወንጀል እንዲፈጽሙና ህዝቡ በስጋት ውስጥ እንዲወድቅም አድርጓል በበርካታ ወንጀሎች ተይዘው የነበሩ ሰዎች መቀሌ ላይ ተሰብሰው እንዲለቀቁ ስለተደረገ የግለሰቦች ሱቅን ጨምሮ እንዲዘረፍ ተደርገዋል ያሉት ከንቲባው ይህን ያደረጉትም አንድ ተቋሙን በመዝረፍ ሰነዶችን ለማጥፋት ሁለተኛም ህዝቡ ወደ ስጋት እንዲገባና እንዲጠራጠር በማድረግ በመከላከያ ሰራዊቱና በአዲሱ አስተዳደር ላይ እምነት እንዲያጣ ለማድረግ መሆኑንም አስረድቷል